ሰላም ጤና ይስጥልን ውድ የሀብር ሚዲያ ተከታታዮቻችን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ትግስት ሱባለው ነኝ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንዲሆኑ እየጠየቅን በፕሮግራማችን ላይ የሚኖራችሁን ማንኛውም ሐሳብ አስተያየቶቻችሁን ኮሜንት መስጫ ሳጥኑ ላይ ያስቀምጡልን። ወደለቱ ዜናዎቻችን እናልፋለን። በቅድሚያም ምዕራብ ሸዋ ዞን ኖኖ ወረዳ ማንነትን መሰረት ያደረገ ጥቃት እየተፈጸመ ሲሆን ንብረት እየወደመ የኗሪዎች ቤት እየተቃጠለ በጥቅሉ አሰቃቂ ግፍ እየተፈጸመ ሲሆን በትናንትናው ዕለት ኦነግ ሸኔ ደራ ወረዳ አራት ቀበሌዎች ላይ ወረራ መፈጸሙንና በኗሪዎች ላይ አሰቃቂ ግድያ መፈጸሙ ተነግሯል። አዳርቃይ ከተማ አሳሳቢነቱ እንደቀጠለ መሆኑና በዛሬው ዕለትም አባማርና አጎራባች ቦታዎች የህወሓት ታጣቂ እየተስፋፋ ሲሆን በርካታ የትግራይ ታጣቂና ጀሌ ወጣቶች በብዛት ወደ አዳርቃይ እየተጠጉ ናቸውም ተብሏል። ከትግራይ ክልል በበርካታ መኪናዎች ተጭነው የሚመጡ የታጠቁና ጀሌ ወጣቶች ባበርገሌ፣ በአዳርቃይና በሌሎችም ቦታዎች እየተጠጉ ሲሆን በዚህም እንደ አዲስ ወረራ ለማድረግ እየተዘጋጁ መሆናቸውም ከአካባቢው የሚወጡ መረጃዎች ያሳያሉ። ከአማራና ከአፋር ክልል የመጣ ነው ተሸንፈን ሳይሆን በሚገባ ለመደራጀትና አካሄዳችንን ለማስተካከል በመሆኑ አሁን ላይ በከፍተኛ ወኔ ሁሉም ወጣት መነሳት አለበት በሚል በትግራይ ክልል በሁሉም አካባቢዎች ከፍተኛ ቅስቀሳ እያደረጉ ነውም ተብሏል። አላማጣ ከተማ የሚገኙ ነዋሪዎች ሰቆቃም እንደቀጠለ መሆኑ ተገልጿል። አላማጣ ከተማ ለሁለተኛ ጊዜ የገበያ ቀን መዘጋቱና መከላከያን የሚደግፉና አማራነትን የሚያቀነቅኑ በርካታ ነዋሪዎች እየታፈኑ ወደ ትግራይ እየተወሰዱ ሲሆን ቤት ንብረታቸውም እየተመረጠ እየወደመ መሆኑ ተገልጿል። ይህ ሰቆቃና ዝርፊያ መቋቋም ያልቻሉ የከተማው ነዋሪዎች ወደ ቆቦና ወልዲያ በብዛት እየተሰደዱ እንደሆነም ተነግሯል። መንግስት ወደ ትግራይ ላለመግባት ያስተላለፈው ውሳኔ ኳሱን ሙሉ በሙሉ በአሸባሪ ህወሓት ሜዳ ላይ እንዲወድቅ አድርጎታል ሲሉ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ውሳኔው ከጦርነት ውጪ ያሉ ሌሎች የመፍትሄ አማራጮችን ለማጤን እድል የሚከፍት በመሆኑ ብዙዎች በደስታ ተቀብለውታል። አሁን ኳሱ ሙሉ በሙሉ በአሸባሪው ህወሓት አደባባይ ላይ ነው ሲሉ ሁኔታውን አስረድተዋል። አሜሪካ ግን ከዚህ የኢትዮጵያ አካሄድ በተቃራኒው መቆሟን የገለጹት አቶ ደመቀ ኢትዮጵያ ለሚደርስባት ግፊት አልንበረከክም በማለቷ የአሜሪካን አስተዳደር የሚያደርስባትን ጫና መበርታቱንም አስረድተዋል። በዚህም የአሜሪካ መንግስት አንዳንድ የችኮላ ውሳኔዎችን ወስኗል፣ በዚህም እናዝናለን ብለዋል። የአሜሪካ አስተዳደርና የህግ አውጭ አካላት ኢትዮጵያን ጨምሮ በተለያዩ ሀገራት ላይ በሚጥሏቸው ማዕቀቦችና እርምጃዎች ከፍተኛ ማህበራዊ፣ ኢኮኖሚያዊ ጉዳት እያደረሱ መሆኑን ሊገነዘቡ ይገባል ሲሉ መልእክት አስተላልፈዋል። የተባበሩት መንግስታት ድርጅት በወቅታዊው የኢትዮጵያ ወቅታዊ ሁኔታ ላይ ያለውን አቋም እንደገና እንዲያድስና እንዲመለከት ጥብቅ በሆኑና በማያሻማ መልኩ ኢትዮጵያ ታሳስባለች ብለዋል። አቶ ደመቀ ከሀገር ውስጥ ባለፈ ኢትዮጵያ ከተለያየ አቅጣጫ ድጋፍ ነበራት ያሉት አቶ ደመቀ መኮንን ጫናዎች በበዙበት ወቅት ኢትዮጵያ ጠንካራ ወዳጆችንም አግኝታለች። በተጨማሪም ከተለያዩ የዓለም ማዕዘናት የተውጣጡ ሰዎች ኢትዮጵያን ለመደገፍ ዓለም አቀፉን የበቃ እንቅስቃሴን ሲቀላቀሉ ማየትም ልብን የሚያሞቅ ተግባር ነው ሲሉ ገልጸውታል። የቤንሻንጉል ህዝቦች ነጻ አውጪ ንቅናቄ ሰራዊት የቀድሞ መሪ ከአሶሳ ማረሚያ ቤት አመለጡ። የቤንሻንጉል ህዝቦች ነጻ አውጪ ንቅናቄ በህነን የቀድሞ ሰራዊት መሪ አብዱል ወሃብ መሐመድ ታስሮ ከነበረበት አሶሳ ዞን ማረሚያ ቤት ማምለጡን አንድ የክልሉ ከፍተኛ የስራ ኃላፊ ለአዲስ ማለዳ ገልጸዋል። የ9 ዓመት እስር የተፈረደበት አብዱል ወሃብ ያመለጠው ታህሳስ 18 ቀን 2014 መሆኑም ተገልጿል። ግለሰቡ ከዚህ በፊትም እንዲሁ በ2001 ዓ.ም የእድሜ ልክ እስራት ተፈርዶበት የነበረ ሲሆን በ2002 ላይ ከማረሚያ ቤት አምልጦ ወደ ኤርትራ በመግባት ኢትዮጵያን ከሚወጉ ኃይሎች ጋር ሲሰራ እንደነበረም ተገልጿል። በትናንትናው ዕለት ታህሳስ 22 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ላይ 14 የዳንጎቴ ሲሚንቶ ፋብሪካ ሰራተኞች ታፍነው ወዳልታወቀ ስፍራ መወሰዳቸው ተሰማም።
ሰራተኞቹ ከፋብሪካው በ2 ኪሎ ሜትር ርቀት ላይ መጠለፋቸው ነው የተነገረው። ሰራተኞቹ ታፍነው የተወሰዱት ወለጋ ጫካ ወይም ባሌና ቦረና ሳይሆን እዚሁ አዲስ አበባ አፍንጫ ስር ሙገር ሲሚንቶ ፋብሪካ ላይ ነው። ይህም የመንግስትን በኦነግ ሸኔ ላይ ጠንካራ እርምጃ ያለመውሰድ ፍላጎትን ያሳያል ተብሏል። ሰሜን ሸዋ ደራ በሰላሌ መስመር ወደ ጎጃም ጎንደር የሚወስደው ዋናው አውራ መንገድ ለመዝጋት ኦነግ ሸኔ ከፍተኛ ጥረት በማድረግ ላይ መሆኑም እየተነገረ ይገኛል። አሸባሪው ህወሓት ጅምላ ጭፍጨፋ ማካሄዱን የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀም። አሸባሪው የህወሓት ቡድን በአማራና በአፋር ክልሎች ህፃናትንና ሴቶችን ሳይለይ በጅምላ ዘግናኝ የሆነ የሰብአዊ መብት ጥሰት መፈጸሙንና በንብረት ላይ ከፍተኛ ውድመት ማድረሱን የኢትዮጵያ ሰብአዊ መብቶች አስታውቋል። የኢትዮጵያ ሰብአዊ መብቶች ጉባኤ በተለያዩ አካባቢዎች በንጹሃን ዜጎች ላይ የተፈጸሙ የሰብአዊ መብት ጥሰት ላይ የመጀመሪያ ደረጃ ዘገባ ይፋ አድርጓል። በሰሜን ወሎና በደቡብ ጎንደር፣ በአፋር ክልል፣ በሰሜን ሸዋ ዞን፣ በአማራ ክልል ኦሮሞ ልዩ ዞን እና በደቡብና ሰሜን ጎንደር ዞኖች ላይ በመዘዋወር የመስክ ምርመራ በማድረግ በህወሓት ቡድን ላይ የደረሱ የሰብአዊ መብት ጥሰቶችን፣ ውድመቶችንና ዘረፋዎችን ይፋ አድርጓል። የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር ዳን ይርጋ እንደገለጹት ጉባኤው በአፋርና በአማራ ክልሎች ላይ ባደረገው ጥናት የህወሓት ቡድን በአማራና በአፋር ክልሎች በርካታ ንጹሃንን ደፍሯል፣ በአሰቃቂ ሁኔታ ገድሏል፣ አፈናቅሏል፣ በጅምላ በመግደል በጅምላ ቀብሯል፣ የእምነት ተቋማትን አቃጥሏል፣ ዘርፏል፣ በኢትዮጵያ ውስጥ ታይቶ በማይታወቅ ሁኔታ አሰቃቂ ተግባር መፈጸሙን ምርመራ ባካሄድንባቸው አካባቢዎች ማረጋገጥ ችለናል ብለዋል። የመስክ ምርመራ ውጤቱ እንደሚያሳየው በርካታ የሰብአዊ መብት ጥሰቶች ተከስተዋል። በዋናነት ንጹሃን ዜጎች ላይ ጭፍጨፋ ፈጽሟል። በጅምላ ህጻናትን፣ አዛውንቶችንና ሴቶችን ያለየ ዘግናኝ የሆነ የሰብአዊ መብት ጥሰትን ፈጽሟል። አሸባሪው ቡድን ከባድ መሳሪያዎችን ወደ ንጹሃን መጠለያ ካምፖች ላይ በመተኮስ የንጹሃን ህይወት እንዲያልፍ አድርጓል ሲሉም ተናግረዋል። በርካታ የሆኑ ሴቶች ላይ አስገድዶ መድፈር እንደፈጸመ የምርመራ ውጤታችን አረጋግጧል ያሉት ዋና ዳይሬክተሩ የጤና ተቋማትን፣ ባንኮችንና በርካታ የመሰረተ ልማቶችን አውድሟል፣ ዘርፏል። የዚህ ድርጊት ፈጻሚ የሆነው የህወሓት ታጣቂ ቡድን ምንም ልዩነት ሳያደርግ በህፃናት፣ በሴቶችና የህብረተሰብ መገልገያ በሆኑ ተቋማት ላይ ጥቃትን ፈጽሟል። በህወሓት ቡድን ጥቃት ሳቢያ ከቀያቸውና ከመኖሪያ ቤታቸው የተፈናቀሉ በርካታ ዜጎች አሉ ያሉት ዋና ዳይሬክተሩ በመጠለያ ውስጥ ከፍተኛ ቁጥር ያለው ህዝብ መጠለያ ውስጥ እንደሚገኙም ጠቁመዋል። በበርካታ አካባቢዎች ላይ ሊበረታታ የሚችል የሰብአዊ እርዳታ ድጋፍ እየደረሰ ቢሆንም ካለመቀናጀትና ካለመናበብ የተነሳ በአንዳንድ አካባቢዎች ላይ በተደጋጋሚ እርዳታ ሲደርስ፣ በተቀሩት ላይ ደግሞ እርዳታ ያለመድረስ ሁኔታ ይስተዋላልን ብሏል ሪፖርቱ። እንደ ዳይሬክተሩ ገለጻ በህወሓት ቡድን የወደሙ ተቋማትን በፍጥነት መልሶ መገንባት ያስፈልጋል። በተለይ የትምህርት ተቋማት፣ የጤና ተቋማትና በርካታ የህዝብ መገልገያ ተቋማትን መልሶ ለመገንባት ሁሉም ባለድርሻ አካል ተረባርቦ መስራት አለበት ብለዋል። በቀጣይ በሚደረጉ የምርመራ ዘገባዎች ላይ ሰፊ የሆነ የሰብአዊ መብት ጥሰትና የንብረት ውድመቶች እንዳሉ መረጃዎች ያመላክታሉ ያሉት አቶ ዳን የኢትዮጵያ ሰብአዊ መብቶች ጉባኤ ምርመራውን አጠናክሮ ይቀጥላል፣ መረጃዎችንም እያሰባሰበ የመጨረሻ የምርመራ ውጤት ይፋ ያደርጋልም ብለዋል። የተከበራችሁ የህብር ሚዲያ ቤተሰቦቻችን ለሰዓቱ ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። ዜናዎችን ወደ እናንተው እያደረስኩኝ ትግስት እሱ ባለው ላለፉት ደቂቃዎች አብሬያችሁ ቆይታ አደረግኩኝ። ህብር ሚዲያን ላይክ፣ ሸር እንዲሁም ሰብስክራይብ ማድረግን አይርሱ። ለሚዲያችን አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰባችን እንዲሆኑ እንጠይቃለን። መልካም ጊዜ ተመኘው። We'll be right back.